ይሄ ፕሮግራም ከሌሎች ፕሮግራም ለየት የሚያደርገው የአመቱ የመጨረሻው ትንቢታዊ አዋጅ የሚታወጅበት ጊዜ በመሆኑ ነሐሴ 24 ነሐሴ 25 እንደገናም ደግሞ ነሐሴ 26 አርብ ቅዳሜ እሁድ በእነኚህ 3 ቀናቶች አስደናቂ የሆነ የአመቱ የመዝጊያ ፕሮግራም ተዘጋጅቷል። እያንዳንዱ ሰው ላይ ያለ የዘር እርግማንና መሰረት አርጎ የተቀመጠበት አንድ ሰው ለስኬት ብድግ ሲል ወደ ታች ያረገ እየመጣ የሚያስቀምጥ ከኛ ጋር የተጣበቀ አደባባይ ላይ የሚደቅበት ቀን ነው። ካራት ማዘን ግድግዳ ቤት ውስጥ ያንተ ታሪክ እንዳይሻገር ያንቺ ታሪክ እንዳያልፍ እዛው ያለቀሽ እዛው የተሰበርሽ እዛው ዋይ ያልሽ እንድትሞች ዛሬ ግን ቤቱን ሰብሮ የሚያወጣ ቀባድ ያለሽ የእግዚአብሔር ኃይል ሰማይ ያሰበውን ነገር ላያችሁ ላይ የሚያስፈጽም ጉልበት ነው። ለምሳሌ ከአጋንን ይፈታል፣ ጥንቆላን ከላያችሁ ላይ ያባራል፣ ድግምትን ከላያችሁ ላይ ያባራል፣ መተትን ከላያችሁ ላይ ይሰብራል፣ በሰው በጨለማ የተሰራ ክፉ ነገር ከላያችሁ ላይ ይቃጠላል። በምን? በእግዚአብሔር ኃይል። በእናንተ ማይንድ በእናንተ አስተሳሰብ እግዚአብሔርን አትወስኑት። እግዚአብሔር ከመታወቅ ሁሉ ያልፋል። አንድ ላይ I command you አዘዝኳችሁ፣ ድግም፣ ጥንቆላ፣ መተት፣ አስማት፣ ወረትቻ፣ ኢየሱስ መንፈስ ውጣ፣ እየጡ ቶሎ ሁሉንም አዳርሳ ዛሬ እዚህ አመጣች። እዚህ ያለ ምን አለ? እዚህ ተቃጠለ። እዚህ ተቃጠለ። ተቃጠለ። በዛ በሳቱ ነደርኩ። ሳቱ በዛ። ያንተ ቲቪ ካልተዘጋኛል ሰራ። ምን አለ? ምን አለ? መዘጋት አለበት። ምን ነው መዘጋት ያለበት? ቲቪው መዘጋት አለበት። ስራችሁ ፈረሰ። ስራችሁ ፈረሰ። ከጭንቅላት ጀምሮ እስከ እግር ጥፍር ድረስ እሳት አስይዣለሁ። ተናገር፣ ተናገር። ማን ላካችሁ? ራማንዶ፣ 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 ራማንዶ። ላስቶ፣ ላስቶ። ተግባ ጉሮሯን ዘጋ። 40 አመት ስንት አመት ተቀመጥ? እለያቸው ላይ 43 አመት። ስንት ናችሁ? ስንት ናችሁ? 80 ማን ነው ዋናው? አዳልሞቲ ማነ? አዳልሞቲ፣ አዳልሞቲ። አቋ ስንት ናችሁ? እኔ ስንት ናችሁ? 60 እሺ። ወሰንጋላ እሺ። ወረትቻ እሺ። ጠቋር እሺ። በተለይ ጠቋር ዋናው ወሰንጋላ፣ ወሰንጋላ፣ ወሰን። ከአፍሪካ እሺ። ከአስራ ከአፍሪካ እሺ። 10 ሀገራት በላይ ይዛችኋል። አረ ብዙ ነው፣ ብዙ ናቸው። ኢትዮጵያ፣ ኢትዮጵያስ? እ ኢትዮጵያ፣ ኢትዮጵያ። ታረጋት ነው ትፈልግ ትገላ። ማን ነው ስም? ሉሲፈር ነው፣ ሉሲፈር ነው። ስንት ጊዜ ያለው አለ? ዛሬ ሰዓት አልቋል። አዎ፣ እየኝ ነኝ። ቁጤ ነው ወክ እየኝ ነኝ። አዩ ካዩ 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 ወጥቶ
እንባዋን ጠጣ። ደሟን ጠጣ። እናትና አባቷን ቀማዋል። አማት አክስቶቿን ገደልኳል። አክስቶቿን ገደል። እናት አባቷን ገደል። ያደረኩኝ ነገር የለም። ይህን ሁሉ አጥር ልታመንፈስ ጌታ ኢየሱስ ክርስቶስ ዛሬ አንቺንም ቤተሰቦችሽንም ነፃ ያወጣል። አሜን ያለሽ። አሜን። ቤቲ አሜን። ስማ ያለው ሰለሞን ማን ነው? አባቴ ያንቺ አባት ነው። የአባቱ ቤት መርገም ይሰበራል፣ እሱን ደግሞ እቀባዋለሁ። አሜን። ለብዙ ሰዎች ፈውስ ይሆናል። አሜን። ወንድሜ እግዚአብሔር አምላክ የዘረህን ሁሉ መርገም የምትበቀልበት ቅባት በላይ ላይ ወደቃል ይላል። አምስተኛ ልጅ ያለ አለ ሰለሞን። አምስተኛ ልጅ ላይ ሰይጣን ያስተካከለውን ጦር ያለ እሷ ላይ አሁን እኔ ስጸልይ እግዚአብሔር አምላክ ዘንግ ይሰብራለሁ። አሜን። ይህ ሰው ከባድ ኢቲስት ነው። ኢቲስት ማለት ተመራማሪ፣ ጭንቅላቱ እግዚአብሔር እንዳለ እንደሌለ የሚመራመር ሰው ነው። አይደለም ወይ? እውነት ነው። የእግዚአብሔር መንፈስ ካሳሁን ካሳሁን አበበ ማን ነው? የአባቱን ካሳሁን አበበ ወንድሜ ወልዴን አየው። እንደገና ዘኒ ዘነበች ማለች ወልዴ ባለቤት የወልዴ ሚስት ነው። ለጌታ ከፍ ያለ እልልታ ጭብጨባ። በአባቶቻችን በእናቶቻችን ዘመን የነበሩ የበዓል አምልኮ ስር የሚነቀልበት አደባባይ ላይ የሚደቅበት ቀን ነዋል። እስከ ዛሬ የተቀመጠ ማንኛውም መርገም፣ ጥንቆላ፣ ድግምት፣ መተት፣ አስማት፣ ከጨለማ ጋር የተደረጉ የኪዳን ሥርዓቶች ሁሉ አደባባይ ላይ ፈርሳሉ። ለብዙዎች መፈታት ይሆናል። ነሐሴ 24 አርብ ሙሉ ቀን፣ ቅዳሜ ነሐሴ 25 ሙሉ ቀን፣ እሁድ እስከ 7 ሰዓት ተኩል ነሐሴ 26 ቀን ሁላችሁንም በተቀቡ በእግዚአብሔር ሰዎች ቤተ ክርስቲያን ሁላችሁንም በዚህ ይጠብቃለሁ። ሰላም ሰላም፣ ውድ የአኖይንቲንግ ቲቪ ቻናል ተመልካቾች እንደምን አላችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም ሰላም ማለት ወዳል። እግዚአብሔር ያምላካችን ስም የተባረከ ይሁን። እንግዲህ ይሄ ፕሮግራም ከሌሎቹ ፕሮግራም ለየት የሚያደርገው የዓመቱ የመጨረሻው ትንቢታዊ አዋጅ የሚታወጅበት ጊዜ በመሆኑ ዛሬ ፊታችሁ እንደዚህ የቀረብኩት ይሄ ውድ ፕሮግራም ለእያንዳንዳችሁ አስፈላጊ በመሆኑ ማንም ሰው ከዚህ ፕሮግራም እንዳይጎድል እግዚአብሔር አምላክ ለሁላችሁም እንድናገር አስቀድሞ ስለነገረ ነው ምነግራችሁ። ጌታ ይባረክ። በዚህ በያዝነው ወር በነሐሴ ወር ማለት ነው ነሐሴ 24 ነሐሴ 25 እንደገናም ደግሞ ነሐሴ 26 አርብ፣ ቅዳሜ፣ እሁድ በእነኚህ ሶስት ቀናቶች አስደናቂ የሆነ ልዩ የዓመቱ የመዝጊያ ፕሮግራም በዚህ በተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ከአኖይንቲንግ ቲቪ ቻናል ጋር በመተባበር ልዩ ፕሮግራም ተዘጋጅቷል። እግዚአብሔር አምላክ የተባረከ ይሆን። የዚህ ልዩ ፕሮግራም ዋነኛ ዓላማ እግዚአብሔር ከሰማይ አንድ አስደናቂ ድምፅ ወደ እኔ ያመጣ። እግዚአብሔር አምስት ነገሮችን በዛን ቀን ሰብስብና አዘጋጃለኝ። አንደኛው በኢትዮጵያ ምድር ሁላችሁም እንደምታውቁት በኢትዮጵያ ምድር የብዙዎቻችን ባክግራውንድ አንድ ትውልድ ወይም ሁለት ወይም ሶስት አራት ትውልድ ወደኋላ ብንመለከት እግዚአብሔር ከማይወዳቸው ከሚጸየፋቸው አማልክቶች ጋር የተገናኘ የህይወት ታሪክ አለን። ብዙዎቻችን አባቶቻችን እናቶቻችን በአድ አምልኮ ውስጥ ነበሩ። ጣዖት ነበር የሚያመልኩት። የአብዛኛዎቻችን ቤተሰብ እግዚአብሔር አምላክ ከማይፈቅደው አማልክት ጋር የተገናኘ ነው። እግዚአብሔር ደግሞ እንደዚህ አለኝ፣ እያንዳንዱ ሰው ላይ ያለ የዘር እርግማንና መሰረት አድርጎ የተቀመጠበት አንድ ሰው ወጣ ሲል ወይም ደግሞ አንድ ሰው ለስኬት ብድግ ሲል ወደ ታች እያረገ እየመታ የሚያስቀምጥ ከኛ ጋር የተጣበቀ በአባቶቻችን በእናቶቻችን ዘመን የነበሩ የባዕድ አምልኮ ስር የሚነቀልበት አደባባይ ላይ የሚደቅበት ቀን ነው አለኝ። ይሄ ቀን እግዚአብሔር አምላክ አምስት ነገሮችን አዘጋጃለ። ይሄ ለፈጫሳ ወይም ለጨሌ አምልኮ ተብሎ በወጪት ላይ የሚደረግ ወጪት ላይ የሚቀመጥ ቂቤ ምናምን የሚደረግበት አንድ ፈጫሳ እቃ አለ። እንደገናም ደግሞ ሁለተኛ ይሄ ለባዕድ አምልኮ ማጠኛ ተብሎ የሚዘጋጅ ጊርጊራ እሱን አዘጋጃለሁ። እንደገናም ደግሞ ሰዎች ደም ከእንስሳ ላይ
አንገት ላይ ወስደው ደም ቀልተው በወጭት ላይ አድርገው ሱን ጠብሰው የሚበሉበት ወይም ደግሞ ሌላ በአድ አምልኮ የሚያደርጉባቸውን እቃ እሱንም ወጭት ያዛለ። ከዛ እንደገና ሁለት ወይም ሰባት ጦት ያለው ጀበና ያዛለ። ይሄ ብቻ አይደለም፣ እንደገናም ደግሞ ይሄ ለፈጫሳ በአል ጊዜ ለጨሌ በአል ጊዜ የሚጠቀሙበት ቅንጭና የተለያየ ነገር የሚያደርጉበት እቃ አምስት እቃዎችን ያዛለ። እነኚህን አምስት እቃዎች እግዚአብሔር አምላክ በዛን በነሐሴ 24 25 26 በሚደረገው ፕሮግራም ላይ በጉባኤው መካከል ስበራቸው አለ። ያ ሲሰበር በህዝቤ ላይ ያለ እስከዛሬ የተቀመጠ ማንኛውም መርገም፣ ጥንቆላ፣ ድግምት፣ መተት፣ አስማት፣ የጨለማ ኪዳኖች ወይም ከጨለማ ጋር የተደረጉ የኪዳን ስርዓቶች ሁሉ አደባባይ ላይ ፈርሳሉ። ለብዙዎች መፈታት ይሆናል። 2012 የድል የከፍታ 2012 የሰላም የመዳን ዓመት እንደሚሆን እግዚአብሔር አምላክ ተናገረ። ክብር ለጌታ ይሁን። በዚህ ፕሮግራም ላይ ማንም ሰው እንዳይቀር ቤተክርስቲያን በአዲስ አበባና በአዳማ ወይም ደግሞ አዲስ አበባን መድረሻ ለሚያርጉ ወይም አዳማን መድረሻ ለሚያርጉ ከተለያየ ኢትዮጵያ ሀገር ለሚመጡ ከውጭ ሀገር ለሚመጡ ሁሉ ኮኔክሽን ተደርጎ ቤተክርስቲያን በምትችለው አቅም የነጻ የትራንስፖርት ጊዜ አዘጋጅታለች። ክብር ለጌታ ይሁን። ስለዚህ በፕሮግራሙ ላይ የተመደቡ ወይም ስለ ፕሮግራሙ ስለ ትራንስፖርት የሚናገሩ ሰዎች ሲናገሩ ተሰማላችሁ። እነሱን ተከትላችሁ በፕሮግራሙ የሚደረገውን ነገር በደንብ በፕሮግራሙ ላይ መታችሁ ስንት ሰዓት እንደምትመጡ ስንት ሰዓት ደግሞ እንደምትመለሱ የሚገልጸውን አጠቃላይ ገለጻ ከነሱ ተሰማላችሁ። እኔ ግን በነኚህ ቀኖች ላይ አደባባይ ላይ ያንቺ ዘር መርገም፣ ያንተ የዘር መርገም፣ የቤተሰቦች የትውልድ ሁሉ ኢቭን የምድራችን የኢትዮጵያ መርገም የሚሰበርበት ልዩ ቀን። በዚህ ቀን ማንም አይቀርም። ለትውልዱ ግድ የሚለው ሰው፣ መፈታት የሚፈልግ፣ ነፃ መውጣት ማረፍ የሚፈልግ 365 ቀኖች 2012 ላይ አሉ። እነኚህን ቀኖች እግዚአብሔር በእጆቻችሁ ለክብር አሳልፎ እንዲሰጥ የምትፈልጉ ሰዎች ሁላችሁ እንድትመጡ በጌታ በኢየሱስ ክርስቶስም ለሁላችሁም አደራ ማለት እፈልጋለሁ። ይህ ፕሮግራም በፍጹም የማይቀር ፕሮግራም። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል ሲናገር ሁለተኛ ዜና ምዕራፍ 14 ላይ ከአንድ ጀምሮ 2:3-5 አነባለሁ። አብያም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አሳ በእርሱ ፋንታ ነገሰ። በእርሱም ዘመን ምድሪቱ 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶችን አማልክት መሠዊያ፣ የኮረብቶቹንም መስገጃዎች አፈረሰ። ሐውልቶችንም ሰበረ፣ የማምለኪያ አጸዶችንም ቆረጠ። የአባቶቻቸውንም አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙንም ያደርጉ ዘንድ ይሁዳን አዘዘ። ከይሁዳም ከተሞች ሁሉ የኮረብታውን መስገጃዎችና የፀሐይ ምስሎች አስወገደ። መንግሥቱም በእርሱ ስር በሰላም ተቀመጠች ይላል። አሳ ያደረገው የማምለኪያ አጸዶችን ቀለጣጠመ። የባዕድ አምልኮ መሰረቶችን ነቃቀላቸው፣ አፈራረሳቸው። የሚገርመው ነገር አሳ ይሄንን ካደረገ በኋላ መንግስቱ አረፈች ይላል። በምድራችን በኢትዮጵያ ላይ ያሉ የባዕድ አምልኮ መሰረታቸው፣ ኪዳናቸው የሚፈርስበት ልዩ ጊዜ ነው። ልክ አሳ እንዳነበብኩላችሁ አሳ እንዳደረገው የሚደረግበት ጊዜ ነው። እግዚአብሔር ነው ያዘዘኝ። ስለዚህ እነኚህን የባዕድ አምልኮ መሠዊያና የባዕድ አምልኮ መጠቀሚያዎችን አደባባይ ላይ ስንሰብር ብዙ መፈታት ይሆናል። እግዚአብሔር አምላክ ይባረክ። እስከዛ ጊዜ ድረስ ግን በእግዚአብሔር ፊት በልዩ ሁኔታ መጸለይ ያለባቸው። ጌታ ስሙ የተባረከ ይሁን። ከዛ ለምድራችን ለኢትዮጵያ በ2012 ልዩ የሆነ የመዳን ዓመት ይሆናል። እግዚአብሔር አምላክ ስሙ የተባረከ ይሁን። ብዙ ሰዎች ቀንበራቸው ይሰበራል። ብዙ ሰዎች ስራታቸው ይበጠሳል። ብዙ ሰዎች እግዚአብሔር አምላክ ከብዙ ነገር ያሳርፋቸዋል። ብዙ የኢትዮጵያ ሕዝቦች ደግሞ ፊታቸውን ወደ እግዚአብሔር ዘወር የሚያደርጉበት ጊዜ ነው። እግዚአብሔር አምላክ ይባረክ። በዚህ ጊዜ በፍጹም ማንም ሰው አይቀርም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ለረጅም ዓመት የተጨነቃችሁ በጥንቆላ፣ በድግምት፣ በመተት፣ በአስማት አንዳንድ ጊዜም ደግሞ ምን እንደተደረገባችሁ የማታውቁ ያልገባችሁ ሰዎች እነግራችኋለሁ፣ እግዚአብሔር አምላክ ለእናንተ በዓመቱ መጨረሻ እረፍት አዘጋጅቷል። ክብር ለጌታ ይሁን። መፈታት አዘጋጅቷል። ነፃ መውጣት አዘጋጅቷል። ወገኖቼ 2011 2010 ከዛም በፊት እንደነበራችሁት በ2012 በፍጹም አትሆኑ። አዲስ ሰማይ፣ አዲስ ጊዜ፣ አዲስ እረፍት፣ አዲስ
በጌታ በኢየሱስ ስም እግዚአብሔር ታላቅ ነገር ያደርጋል። አመኑ። ቀጠሯችሁን በብሾፍቱ ከተማ ከአኖይንቲንግ ቲቪ ቻናል ጋር በተቀቡ እግዚአብሔር ሰዎች ቤተክርስቲያን እንድታደርጉ ለሁላችሁም ጠይቃለሁ። ለሁላችሁም ደግሞ ማሳሰብ ፈልጋለሁ። ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። ከፊታችን ያለው የ2012 ትንቢተ አዋጅ በዛው ቀን የሚታወጅበት ጊዜ ነው። እያንዳንዳችሁ አዋጁን ይዛችሁ ትሄዳላችሁ። እግዚአብሔር ይባረክ። ማንንም እግዚአብሔር አያሳርፍ። ጌታ ኢየሱስ ክርስቶስ መልካም ነገር ያደርጋል። ስለዚህ ሁላችሁንም ጋብዛለሁ። በተለይ የመንግስት ሰራተኞች፣ ዶክተሮች፣ ህክምና ላይ የምትሰሩ ከዚህ በፊት በተለያየ ጉዳይ ብዙ ቻሌንጅ ያጋጠማችሁ፣ በግል የምትሰሩ ነጋዴዎች፣ እግዚአብሔር አምላክ በዚህ ቀጠሮ አድርጓል፣ ወገቡን ይሰብረዋል። የጠላቶቻችን የዲያብሎስ የጠላቶቻችንን አከርካሪ እግዚአብሔር አምላክ ሰብሮ ወደ ከፍታ የሚያወጣን ልዩ ጊዜ ነው። በዚህ ጊዜ ፈጽሞ ማንም አይቀርም። እግዚአብሔር አምላክ በቃሉ እንደነገረን አሳ እንዳደረገው እናረጋለን። ዘመናችን የረፍት ይሆናል። ዘመናችን እግዚአብሔር አምላክ የተባረከ ያደርገዋል። እግዚአብሔር ይባርካችሁ ሁላችሁንም በተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ነሐሴ 24 አርብ ሙሉ ቀን፣ ቅዳሜ ነሐሴ 25 ሙሉ ቀን፣ እሁድ እስከ 7 ሰዓት ተኩል ነሐሴ 26 ቀን ሁላችሁንም በተቀቡ በእግዚአብሔር ሰዎች ቤተ ክርስቲያን ሁላችሁንም በዚህ እጠብቃለሁ። እግዚአብሔር ይባርካችሁ። ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን ድረስ እግዚአብሔር አምላክ የህይወታችሁን የትኛውንም ሰንኮፍ እየፈለገ እየነቀለ የሚሰብርበት የሚያቃጥልበት ጊዜ ነው። እግዚአብሔር ይባርካችሁ። በዚህ ቀን ሁላችንም እንገናኛለን። ጌታ ይባርካችሁ። ተባረኩ። ከቀሪው አኖይንቲንግ ቲቪ ቻናል ጋር መልካም ቆይታ። እግዚአብሔር ይባርካችሁ። ተባረኩ። ሻሎም።